ስሜ አብነት ደበበ እባላለሁ። የመጣሁት ከውሩታ ነው። እዚህ ከመጣሁ ጀምሮ መቼስ እኔን ያየ ብዙ ነገር ይማራል ጎበዝ። በዚህ በእድሜ ብዙ ነገር ነው በጣም ያሳለፍኩት ነገሮች ማለት ነው። ትንሽ አሁን እዚች ቤት ውስጥ ቁጭ ላልኩት በጣም ነበር የሚያልበኝ። በቃ ላበላ በቃ በቃ ጓደኞቼ ጋር እንደ አንተ ምን በልተ ነው እንደዚህ የሚያልብክ? ይሄ ላ ምንድነው? አክም ቤት እየሰጣኝ ምንም ነገር የለብኝም። እዚህ ቤት ውስጥ ሆኜ እንዴ ዛሬ ምን ነክቶኝ ነው ያላላበኝ? መቼስ አራት ሳምንት ነው ከመጣሁት የመጣሁት እንዴ እንዴት አላላበኝም እያልኩ ኮቴን ሳወልቅ ምንም ላብ የለብኝም። እንዴ ፈጣሪ ወይ አንተ ትፈርዳለህ ወይ ለካታ አለ ወይ ብዙ ታምራ አለ ወይ ብዬ ጸልቼ ሄድኩ። ዳጋም ከተበሉኝና የመጣሁት ከውሩታ ነው። ከአርሲ ውሩታ ማለት ነው። ምኖረው ወደ ገጠር አካባቢ ነው። ወደዚህ ለማምጣት አሳም ነበርኝ ውስጤ ነበር። ግን ሰው ፍራቻና እንደኛ አካባቢ ይሄ ነገር ሲባል በቃ ትጠየፋለ ሰው ይጠላሃል። እኔ ግን ደፍሬ ጌታ ያድነኛል በቃ እድናለሁ ብዬ ወደዚህ የመጣሁት። ከዛ በኋላ ላብ የተባለ ነገር ምንም ነገር የለብኝም። እኔ እግዚአብሔር ተመሰገነ ይሁን። አሌሉያ! ጋና ኢየሱስ ይሁን። ኢየሱስ ይባረክ። በፊት በጣም ያለበኝ ነበረ ሰውነቴን ነው የሚለው። ግን ለምን አላለበኝም እስከሚደነቅ ድረስ። ክብር ለጌታ ይሁን። አሜን። ምገርማችሁ ነገር ማለት ነው ይሄ ትከሻይ ማለት ነው። እኔ ሰራውም ያልሰራውም ይነድ ነበረ። በጣም ነበር የሚነደው። በቃ ማቆም እስከሚያቅተኝ ስበላ ያመኛል፣ ሲሄድ ያመኛል፣ ስሰራ ውዬ ደክሜ ስገባ ይሄ ከዚህ በላይ በቃ ነዷል። በቃ ትከሻይ ነዷል። እንዴ አረ ጎበዝ እንዴ ልሁን ምን ልሁን እያልኩ ነበረ። ለእግዚአብሔር ታምር እስቲ እዩ። ከወዴ ወጣ? ከወዴ ውስጥ ነው ወጣ። ይሄ ይዤ መጣሁት ለጌታ ታምር። ሆዴ ውስጥ ይገላበጣል፣ ከኔ ጋር ምግብ ይበላል። ነፍስ አለው ምንድን ነው? ከኔ ጋር እህል ይበላል። እኔ እህል ሳልበላ ስቀር ከዚህ ጋር ተነስቶ እዚህ ጋር ሲቆም እወርቃለሁ፣ እስከ መውደቅ ድረስ ደርሳለሁ። ይሁ ግን ዘር ቢሮ ዘርቼ መጥቼ ጨው ተሰጠኝ። ያንን ጨው ገብቼ ጠጣው። ይኸው እየተላጠ እንደ ሽንኩርት እየተላጠ ነው ከላዩ ላይ። አሁንም ደግሞ እኔ እምነት አለኝ፣ ያድነኛል፣ ያድነኛል፣ ነገም ያድነኛል ብዬ እተማመናለሁ። አሁንም እየተላጠ ነው ከላዩ ላይ። አሁንም ደግሞ ይገላበጣል። ቢገላበጥም ደክሟል፣ ከበፊቱ ደክሟል። በቃ አሁን እንደፈለገ ማታ ማታ አሁን ስለ እውነት ቢሆን ማለት ነው ያጫውተኛል። በቃ ያጫውተኛል፣ እንዲህ እየተገላበጠ ይቀሳቀሳል፣ ያጫውተኛል። እንዲህ ውስጤ ሲሄድ ይታወቀኛል፣ እንደፈለገ ማለት ነው። እህል ከኔ ጋር ይበላል። ግን ዛሬ አሁን እዚህ ከመጣሁ ጀምሮ ደክሟል። በቃ አይንቀሳቀስም እንደ ልቡ። እህልም በላው አልበላው አያስቸግረኝም። ለጌታ ለኢየሱስ ክርስቶስ ክብር ስጡ። አሜን አሜን። እኔ በእውነት ለመናገር አሁን ፎቶውን እያየሁ ነው። አሜን። ቀንድ አውጣ ይመስላል። እኔ እንግዲህ ምን አይነት እንስሳ እንደሆነ አላውቅም። እስቲ ማየት የሚችል ሰው ማን ነው? እስቲ ጉባኤ ውስጥ ላሉ ለአንድ ሶስቴ አሳይና እንደው ነፍስ ያለው ነገር ሆድ ውስጥ ተቀምጦ ወደ አራት አፍ ያለው ቀንድ አውጣ የሚመስል አራት አፍ አለው የቀንድ አውጣ። ኢየሱስ የተባረከ ይሁን። እስኪ ሌላ ሰው ማየት ይችላል? ይኸው ዛሬ ሆድ ውስጥ ያለ እላይህ ላይ ያለ የትኛውም ሰይጣን ያስቀመጠው የአጋንንት ስራ ተጎልግሎ ይወጣል ዛሬ። ይኸው እስቲ አሜን በሉ። ይሄ ሰው እርግጠኛ ነኝ ቀንድ አውጣ በልቶ ወይ ውጡ አይሆንም። ግን በድግምት ሆድ ውስጥ ያስገቡት ነገር ነው ይሄ። ሰው ሆድ ውስጥ የሚንቀሳቀስ ነገር የእግዚአብሔር እሳት ዛሬ ይበለዋል። አሜን አትሉ? ምንድን ነው የሚታየው ወንድሜ? የሚታየው የሆነ ራሱን የቻለ ጭንቅላት አለው። እሺ። የራሱ የሆነ ደግሞ ቢጫ የሚመስል ስጋ ነገር አለው። ጂሰስ። የሚታየው ማለት ነው ከዳርና ከዳር እንደ ትልቁ ጉንዳን ማለት ነው። ጭንቅላት አለውና እንደ አይን ነገር አለው። እዚህ ጋር ትልቅ አይን አለው። ለእግዚአብሔር ክብር ስጡ። ባካ የራሱ የሆነ ሰውነት አለው ቢጫ የሆነ ሰው። ሉክ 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 አሜዚንግ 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 አሜዚንግ። ኢየሱስ ክርስቶስ ይችላል። ታምራት ይሆናል ዛሬ።
ሁለት ነው ሁለት ሆኖ አንዱ ራሱን ይቻለ ጭንቅላት አለው አንዱም እንደዛው እንደ ራሱ ጭንቅላት አለው እና ሆዱ ላይ ወገቡ ላይ ደግሞ አንዱ እንደ አይን ነገር አለው እዚህ ወገቡ ላይ ማለት ነው ቢጫ ነው የስጋው ነው ስጋ የለበሰው ቢጫ ነው በዚህ ጋርም ያለው ቢጫ ነው ያው ጭንቅላት አላቸው ሁለቱም እያንዳንዳቸው ጭንቅላት አላቸው አይን መሳሰለ ነገር አላቸው ሁለቱም እንደ ጉንዳን ትልቁ ጉንዳን የለም እንደ አንበጣ ማለት ነው አንበጣ ላይ እንዳለው አይን አላቸው ሁለቱም ማለት ነው ለጌታ ለኢየሱስ ክርስቶስ ክብር ስጡ ወንድማችን በደንብ አብራርቶታል ሌላ ማየት የሚፈልግ ሰው እስቲ የሚችል ሰው አለ እዚህ ውስጥ እስኪ እስኪ ወንድሜ እዩና ምን እንደሆነ እንዶ የተቆራረጠ ቀንዳውጣ ነው የሚመሳሰለው እሺ አይኑ ለብቻው የሆነ ጥቁር አይል ድቡልቡል አይን አለ በአንዳንድ ቦታ ደግሞ ልክ ይሄ ጊንጥ የሚመስል አይነት የጊንጥ አይነት ይሄ የሚዋጋው ፓርት የሚመስል ነው ያለው የሚቀፋ አይነት ነገር ነው ጂሰስ ኢየሱስ ክርስቶስ የተባረከ ይሁን ለጌታ ከፍ ያለ ክብር አምጡ እስኪ ክብር አምጡ ኦ ሃሌሉያ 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 እስኪ አንድ ሰው ያድናል ይበል አሜን ኢየሱስ በሉ ያድናል ሃሌሉያ አሜን ክብር ሁሉ ለእግዚአብሔር ልጅ ለኢየሱስ ይሁን አጨብጭቡ እስቲ ለጌታ ክብር እግዚአብሔር ይባረክ እጆቻችሁን ዘርጉ የቀረውን ዛሬ ጌታ ይከለብጠዋል አሜን በኢየሱስ ስም በሉ በኢየሱስ ስም ገና ተአምራት ታያለ ገና ተአምራት ታያለ እግዚአብሔር ጠላቶችን ገደለ አሜን በኢየሱስ ስም ድግምት ፈረሰ አሜን ስለእውነት ብላችሁ ማለት ነው አራት አመት ነው ተደብቄ ቃልቻ ቤት ጫስቅም የነበርኩት ተደብቄ ሰውን የተደበቅኩ እቅማለሁ ይሄ በሽታ ይወጣልሃል ቃም ጫት ቃም ንብረቴ ሲጠፋና ንብረቴ በእሳት ሲያጠፉ ወደ ቃልቻ ቤት ሄድኩ ጥያቃ ማለት ነው ንብረቴ ማን ያጠፋ ማን እንዲያረገ በመንድነው ብዬ ጥያቃ ሲሄድ አንተ ቶ ንብረት ታገኛለህ ግን ጫት ቃም ትለኝ ይሄን ጫት ማለት ነው አራት አመት ከቃልቻ ጋር ስራን እየሰራ እየተደበቅኩ ይሄን እቅማለሁ ጭራሹን ምን ነው ሱሰኛ ሆንኩ ወደ ሱስ መራኝ ግን ያን ነገር እየቃምኩ ሳይ እኔ እየተቻለ አይደለም በቃ ጭራሹን እየበዛብኝ ነው እየተንቀሳቀሰብኝ ነው ታዳ የጫቱ ካላዳነኝ እኔ ለምንድን ነው ከአንተ ጋር መቀመው አልቅምም ብዬ ቀራሁት ከሱ ከዛ እንዳጋጣሚ ወደዚህ ነው በቃ ሁሌ አስባለሁ በቃ ጌታ ይያለ ጌታ የሚፈታኝ ጌታ ይያለ ለምን ጫት እቅማለሁ ብዬ ነው ወደዚህ መጣሁ ከእንደጋ ደግሞ እንደኔ ያለ የተቸገረ ሰው እድናለሁ ብሎ በየቃልቻ ቤት ገንዘቡን የሚያባክን ከሰው በታች ይሆናል እንጂ ከሰው በላይ አይሆንም ጌታ አንድ ነው አንድ መድኃኒዓለም ካለ ያድናል ታምሩን ያሳያል እኔ ነገም ዛሬም የጠፋውን ንብረቴን እግዚአብሔር ነገ ይሰጠኛል አመሰግናለሁ ጌታ ይባርክ እግዚአብሔር ይባርክ ወንድማችን አጨብጭቡና ሸኙት ጌታ ስሙ ይባረክ እያጨበጨባችሁ ሸኙት የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ